subscribe የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። እዚህ ላይ ደግሞ የራሳችንን ኤረር ፈንክሽን ክሬት ማድረግ እንችላለን። ኤረርን ሃንድል የሚያደርግልን ፈንክሽን ክሬት ማድረግ እንችላለን። ፈንክሽን እንዴት ነው ክሬት የምናደርገው የሚለው አይ ቲንክ ሁላችንም ጋር የሚጠፋ አይመስለኝም። ስለዚህ ስላወቅ ነው ለማለት ፈልጌ ነው፣ ስላየ ነው፣ ስላስተማርኩኝ። እዚህ ፈንክሽን ክሬት ላድርግ። ምን የሚል ፈንክሽን ክሬት ላድርግ? ከስተም ኤረር ልበለው። ከስተም ኤረር ልበለው። እቺ ፈንክሽን ነች። ከዛ እዚህ ውስጥ ከስተም ኤረር ምንድነው የምትፈልገው? ምንድነው ሁለት ቫሪያብሎችን ይቅርታ ኤረር ነምበር ዲስፕሌይ እንዲያደርግ እናድርግ። ሌላ ደግሞ ከኤረር ነምበር ውጪ አንድች ኤረር ስትሪንግ ዋን ኤረር ነምበር አለው። እያንዳንዱ ኤረር ነምበር እያንዳንዱ ቫልዩ አለው ብለናል። ከዚህ በፊት በነበረው ሌክቸር ላይ አሳይቻችኋለሁ። እነዚህን ቁጥሮች ለማለት ነው። ኢ ዋርኒንግ ሲሆን 8 ነው፣ ይሄ ኢ ኖቲስ ሲሆን 8 ነው፣ ይሄ 256 ምናምን እያለ እያንዳንዳቸው ኮድ አላቸው ማለት ነው። ስለዚህ እሷን በተመለከተ ነው። ሌላኛው ግን አንድ ቫሪያብል ክሬት እናድርግና ምን እንበለው? ኤረር ሜሴጅ ልበለው። ሜሴጅ ችግር የለውም። ሜሴጅ እሺ። ከዛ እዚህ ውስጥ ዲስፕሌይ እናርጋቸው። እነማንን ነው ዲስፕሌይ የምናደርገው? ሲምፕሊ እነዚህ ኤረሮችን ስማቸውን እንናገር። ዝም ብለን ኤኮ እንበልና ሲምፕሊ ሶሪ እዚህ ጋር እንዝጋው። ሲምፕሊ እዚህ ውስጥ ምን እንበል? ኤረር ብለ ማይ ኤረር ማለት ይቻላል። ወይም ዮር ኤረር በለው፣ ወይም ኤረር በለው። ኤረርህ ይሄ ነው ልትለው ነው ማለት ነው። ስለዚህ ሲምፕሊ ቫሪያብሉን ማስቀመጥ ነው። የተለየ ነገር የለውም። ቫሪያብሉን ማስቀመጥ ነው። እዚህ ውስጥ እንዲሆን ነው የፈለኩት። ምንድነው እንዲሆን የፈለከው? $ሳይን ERN ኤረር ነምበሩን ትፈልገዋለህ። አንድ ሁለተኛ ራቅ አድርገህ ያው ራሱ ያጠባዋል። ኤኮ ስታደርገው በጣም ኤክስትራ ስፔስን ሪሙቭ ያደርጋል። ስለዚህ ምንድነው የምፈልገው? እቺን ሜሴጇን ነው የምፈልጋት። ሲምፕሊ ሜሴጁን ዲስፕሌይ እንዲያደርግ። ይሄንን ከየት ነው የሚያመጣው ምናምን የሚለውን ነገር እንነጋገራለን። ስለዚህ እዚህ ጋር እንምጣ። አሁን ኤረር የራሴን ኤረር ሃንድል የሚያደርግልኝ የራሴ ኤረር የሚያደርግልኝ ኤረሮችን ክሬት ማድረግ ወደዚህ ወደዛ ማድረግ ሳይሆን የተፈጠረውን ኤረር አጣርቶ 2 ወይም 3 ፓርቶቹን ብቻ ይሰጠኛል። ምን እንዲሰጠኝ የፈለጉት? ኤረር ነምበርና ሜሴጅን ብቻ እንዲሰጠኝ የፈለጉት። እኛ ራን ስናደርግ ከዚህ በፊት ባየነው መሰረት ራን ስናደርግ ብዙ ይሄው ዋርኒንግ ይላል፣ እነዚህን ይሰጠኛል ምናምን። እነዚህን ሁሉ ከሚሰጠኝ ማጣራት እችላለሁ ማለት ነው። ስለዚህ አጣርቶ እንዲሰጠኝ ከስተማይዝ ነው የማደርገው። ከስተማይዝ ሳደርግ ሁልጊዜ ምን ያስፈልገኛል? አንድች ሴት ኤረር ሃንድለር የምትባል ፈንክሽን አለች። እቺ የፒኤችፒ ፈንክሽን ሜተድ ነች። ማነው የፒኤችፒ ፈንክሽን ነች። እሷን ነው የምጠቀመው ማለት ነው። ፒኤችፒ ሴት ኤረር ሃንድለር የምትባላለች። ስለዚህ እዛ ውስጥ ምንድነው የምናስቀምጠው ስንል እዚህ ውስጥ ደብል ኮቴሽን ውስጥ አድርገን የፈንክሽኑን ስም ነው እዚህ ውስጥ የምናስቀምጠው፣ ሌላ ነገር አይደለም። የፈንክሽኑ ስም ይሄ ይሆንልኝ ብዬ አስቀምጣለሁ። የፈንክሽኑ ስም ሳስቀምጥ ኮል ያደርገዋል። ይሄን ፈንክሽን የምትፈልገው ምንድነው ነው? ሁለቱን ብቻ ነው የምፈልገው ሲል ሁለቱን አውቶማቲካሊ ይሰጠዋል። ሴት ኤረር ሃንድለር ማለት ኤረሮችን ሃንድል ቅድም ያየናቸው አምስቱን ከዚህ ሌክቸር በፊት የነበረውን አምስቱን የኤረር አይነቶች ሰብስቦ የሚይዘው ይሄ ነው። ከዛ ለዚህ ይልክለታል። ለዚህ ይልክለታል ማለት ይሄ ፈንክሽን ኮል ያደርጋል። ይሄ ፈንክሽን ደግሞ የሚፈልገው ኤረር ነምበር እና ኤረር ሜሴጅን ነው። ሁለት ካደረከው አውቶማቲካሊ ሁለቱን ነው የሚሰጠን ማለት ነው። እንዴት ይመርጣል ምናምን የሚለው ሲምፕሊ ባይ ዲፎልት ሁለት ስትሰጠው ሁለቱን ብቻ ነው የሚመርጥልን ማለት ነው። በዛ ወይ አያያዝ ነው ማለት ነው። ስለዚህ ሁለቱን ዲስፕሌይ እንዲያደርግ ይገደዳል ኤረር ሲኖር ማለት ነው። ኤረር ሲኖር ይሄን ሃንድል ያደርጋል ነው። ግን አሁን እንዴት ነው ስተት ልናገኝ የምንችለው ምናምን ስንል ሲምፕሊ እዚህ ውስጥ ኤኮ ሳደርግ የምን ቅድም የተሳሳትናትን ስተት ምን ላድርጋት? ቴስት ልበለው። ምን ችግር የለው። አሁን ይሄ ቴስት የሚባል ቫሪያብል የለንም እዚህ ውስጥ። ይሄ ኤረር ሃንድለሩ ሃንድል ያደርጋል። ሃንድል አድርጎ ለከስተም ኤረር ነው የሚልክለት። ሙሉውን ሲልክለት ከሙሉ ውስጥ የሁለቱን ዲስፕሌይ ያደርጋል። ይሄ ቫሪያብል ኤረር ነምበሩን ይናገራል። ከዛ በኋላ ይሄ ቫሪያብል ኤረር ሜሴጅ
ዲስፕሌይ ያደርጋል። ኤረሩ ምን አይነት ስህተት ነው የሚለውን ዲስፕሌይ ያደርጋል ማለት ነው። ኤረር እዚህ እንምጣ። ኤረር ቴስት ዶት ፒኤችፒ ልበለው። ኤረር ቴስት ዶት ፒኤችፒ ነው ያልኩት። ሴቭ ልበለው። በቀጥታ ወደ ኢንዴክስ ልሂድ። እዚህ ላይ ምናልባት እዚህ ጋር እንዴት ይመጣል ምናምን የሚለውን ላላወቃችሁ ምናልባት ዘግይታችሁ የገባችሁ ይችን ክሊክ ስታደርጉ ዋምፕ ሰርቨሩን ሎካል ሆስት የሚል ታገኛላችሁ። ሎካል ሆስት ላይ በቀጥታ እዚህ ጋር እንመጣና ፒኤችፒ የሚል አለ። እዚህ ውስጥ ሲምፕሊ ወደ ፋይላችን ነው የምንገባው። ፋይል ሃንድሊንግ ነው፣ ኤረር ሃንድሊንግ ማለት ነው፣ ይቅርታ። ስለዚህ ሴቭ ያደረግነው ኤረር ቴስት በሚል ነው። እቺን እንከፍታታለን። እዚህ ጋር ትመጣለች። ስትመጣ ማይ ኤረር ይላል። እንደገና ላይን ነምበሩን ዲስፕሌይ ያደርጋል። ማይ ኤረር ያለው እዛው ያስቀመጥነው ሜሴጅ ነው። እዚህ ጋር ሚኒማይዝ አድርገን ማየት እንችላለን። ማይ ኤረር አልኩት። እዚህ ጋር እስከ ኮለን ድረስ ይሄው አልኩት። ከዛ ኤረር ነምበር አልኩት። ኤረር ነምበር 8 ነው። ለምንድን ነው 8 የሆነው ስንል 8 ምንድን ነው ኮዱ ስንል እዚህ ጋር እኔ 8 ማለት ኢኖቲስ ነው። ኢኖቲስ ኤረር ነው ማለት ነው። ረንታይም ኖቲስ ነው ማለት ነው። ረንታይም ኖቲስ ነው። ስለዚህ ይሄን ያሳየናል ማለት ነው። ሁለተኛ ኤረር ሜሴጅ። ኤረር ሜሴጅ ምንድን ነው የሚመጣው? አንዲፋይንድ ሲምቦል የሚል ሜሴጅ ነው የሚያሳየን ማለት ነው። ስለዚህ በዚህ ወይ ነው ኤረሩን ከስተማይዝ ማድረግ ይቻላል የሚለውን ሀሳብ እንድታውቁልን ለማለት ያህል ነው ማለት ነው። ሌላ አንድች ትሪገር የምትባል ኤረር አለች። እሷን ዝም ብለን እንያት። ሲምፕሊ ለማየት ያህል ነው፣ ለማየት ያህል እንያት። ምክንያቱም እዚሽ ጋር እያደረግን ያለ ነው እቺን ኤኮ አደረግን። በኤኮ አማካኝነት የሚፈጠሩ ስህተቶችን ይሄኛው ሃንድል ያደርጋል። ሃንድል ያደረገው ለዚህኛው ይልክለታል ማለት ነው። ሲምፕል ቫሪያብል ሲምፕሊ ትሪገር ማድረግ እንችላለን ማለት ነው። እስኪ እዚህ ጋር እንምጣና የፒኤችፒ ኮዷን ላለመደጋገም እሺ ያው እዚህ እናርጋትና እችን እንዲህ እንጻፍ። ከዛ በኋላ ምን እናድርግ ነው? ቫሪያብል ክሬት ላድርግ። ምን የሚባል ቴስት ስንት ያዝልኝ? 5 ያዝልኝ አልኩት። 5 ነው ቫልዩ የቫሪያብሉ ቴስት። ኢፍ አውቄ ፎልስ ላድርገው ምን ላድርገው? ኢፍ ቫሪያብል ቴስት less than greater than 8 ልበለው። ቫሪያብል 5 ፎልስ ነው። greater than 8 የሚለው ፎልስ ነው። ፎልስ ከሆነ ምን ላድርግ ነው እያለ ያለው። ፎልስ ከሆነ ትሩ ከሆነ ነው። ቴስት greater than 7 ፎልስ ነው የሚሆነው። ትሩ ከሆነ ይሄን ያደርጋል። ፎልስ ከሆነ ይሄን ያደርጋል። ፎልስ እናድርገው 15። እሺ ትሩ ሲሆን ትሪገር እናድርግ ለማለት ፈልጌ ነው። እኛ የምንፈልገው ለምሳሌ እንገድበው እኛ የምንፈልገው ቁጥር ቴስት እንዲሆን የምንፈልገው ከ8 በላይ ነው። ከ8 በላይ ነው። ከ8 በላይ ከሆነ እሺ 10 እንበለው ሎጂካል እንዲሆን። እቺ 15 ትሆን፣ እቺ 10 እንበላት። ስለዚህ ከ10 በታች ከሆነ ከ10 በላይ ከሆነ ከ10 በላይ ከሆነ 15 ከ10 በላይ ነው። ስለዚህ ትሩ ነው ማለት ነው። ከ10 በላይ አልፈልግም እኔ ከ10 በላይ አልፈልግም። ስለማልፈልግ ይሄ ትሩ ከሆነ ከ10 በላይ ከሆነ እቺ እንሰራለኝ። ምንድነው እንሰራለን? ኤረርን ትሪገር አድርግልኝ። ምንድነው ትሪገር ሲያደርግ ምን ይሰራል የሚለው ሲምፕሊ ኤረር መፍጠር ማለት ነው። ኤረር መፍጠር ምንም በቃ ዝም ብሎ ሀተካራ የሚፈጥር ሰው አይታችሁ አታውቁም? ምንም በቃ የራስ ዩዘር ዲፋይንድ የሆነ ኤረር ነው እዚህ ጋር ክሬት እያደረገው። ትሪገር ኤረር የራሳችንን ኤረር ክሬት ማድረግ ማለት ነው፣ ምንም ሳይፈጠር ሲምፕሊ። እስኪ ዝም ብለን ምን እንበለው? እሺ I do not like this number ልበለው ዝም ብዬ ማለት ነው። ምናልባት እንደየ ሶፍትዌራችን አሰራር የምንፈልገው ነገር ሊኖር ይችላል፣ ሪኳየርመንታችን ላይ ዲፔንድ ስለሚያደርግ። ስለዚህ ኤረር እንደዚህ ትሪገር ማድረግ እንችላለን ማለት ነው። እስኪ ሴቭ እናርጋት። ኤረር ትሪገር ዶት ፒኤችፒ ልበለው። ኤረር ትሪገር ነው የሚለው። እዚህ ጋር እንምጣ፣ ኢንዴክሱ ላይ እንምጣና ሪፍሬሽ እናርገው። ኤረር ትሪገር የሚል ማግኘት አለብን። ይኸውና እዚህ ጋር እንምጣ እንያት። ኤረር ትሪገር አይ ዱ ናት ላይክ ዲስ ነምበር አልኩት። እቺ በቅድሚያ ኖቲስ ነው ትሪገር ያደረግነው ነገር ኖቲስ ነው ማለት ነው።
ኖቲስ መሆኑን የሚወስነው ራሱ ነው PHP ነው ስለዚህ ይሄ ኖቲስ ነው ኖቲስ ኤረር ነው I do not like this number አለ ሜሴጁ ነው ለምን እዚህ ጋር ትሪገር ስናደርግ ሜሴጅ ጽፈናል I do not like this number አለ ሌላው የምናውቀው ነው ላይን ነምበር እና ፋይሉ የት ጋር እንደተፈጠረ ይሄኛው ደግሞ ኮንቴክስቱን በሙሉ array of የተጠቀማቸውን ሪሶርሶች ጠቅላላ እዚህ ጋር ያመጣልናል ማለት ነው ይሄ ምንንም አያስቀርም ልዩነቱ ምንድነው እቺን የራሳችንን ሜሴጅ እዚህ ጋር አስገብተናል ማለት ነው እቺን የራሳችንን ሜሴጅ እዚህ ጋር PHP ችግር አለበት ግሬተር ዳን ሆነ ሌዛን ሆነ ችግር የለበትም ግን እኛ ችግር አለብን ፕሮግራሙን ስንሰራ ስለዚህ ፊልተር አደረግነው የምንፈልገውን ዲስፕሌይ ማድረግ እንችላለን የሚለውን ሐሳብ እንድትወስዱልን ነው ማለት ነው ሌላ ምናልባት እንትኖችን ራሳችን ሌላ ወይ ትሪገር ስናደርግ አሁን ይሄን የራሱን ወስደን ነው ትሪገር አድርገናል ማገናኘት አይቻልም ወይ ፈንክሽን ፈጥረን ትሪገር ማድረግ አይቻልም ወይ ፈንክሽን ፈጥረን ይሄን ዝም ብለን ነው እየሰራን የነበረው ግን ፈንክሽን ፈጥረን ትሪገር ማድረግ ይቻላል ማለት ነው ፈንክሽን ራሳችንን እንፈጥራለን ከዛ ትሪገር እናደርጋለን ማለት ነው ቀድመን ፈንክሽንን እንፍጠረው ማለት ነው ስለዚህ ፈንክሽኑን ስንፈጥር በጣም ቀላል መንገድ ነው ቅድም የተነጋገርነው ነው ፈንክሽን ነው ምንም የተለየ ነገር የለውም ማለት ነው ፈንክሽን custom error እንበለው custom error ነው የምንፈልገው custom error ስንሰጠው ሁሉ ጊዜ ቀደም የተናገርኩት ሁለቱን ከሰጣችሁት error ነ እሺ የራሱን ቦስድ ጥሩ ነው error number ልበለው ከዛ ሌላ ቫሪያብል ደግሞ error string ማለት ነው error str ልበለው ቫሪያብል ነው ab ማለት እችላለሁ እንዳልሳሳት ብዬ ነው ስለዚህ እዚች እንዲ እንግባና ኤረር ይሄን ከወሰደ በኋላ ምን ያደርጋል ነው ሲምፕሊ ቅድም የሰራ ነው ምንድነው ኤረሩን ዲስፕሌይ ማድረግ ነው አይደል ማይ ኤረር ይላል ዲስፕሌይ ያደርጋል ማለት ስለዚህ ኤረር ኤኮ እዚህ ጋር እንጨርሰው ሁሉንም ነገር ማይ your error እንበለው your error ይልና እዚህ ጋር ይመጣል ከዛ ቫሪያብሉን ማስቀመጥ እንችላለን አንደኛ ነምበሯን ለማስቀመጥ እቺ እዚህ ውስጥ ብናደርጋት errn እናደርጋታለን ከዛ አቅራቀን ወልና እቺ ምንዋን እናስቀምጣታለን error str እንላለን string error stringu error messageum ዲስፕሌይ እንዲያደርግ ነው የፈለግነው ከዛ ይሄ custom error ምንድነው የሚያደርገው በጣም ስላስጨነቀው ኤረሩ ምን ማድረግ ይችላል በዚሁ ውጣልኝ ማለት ይችላል ውጣ በቃ አልፈልግም ብሎ ማድረግ ይችላል the script is ending ይልና ዳይ ያደርጋል ማለት ነው ስለዚህ ዳይ ማለት እንችላለን ዳይ ስንል ዳይ ነው ሂድ ንካው ሳቦ ስለዚህ ዳይ ያደረገው ገደል ነው ማለት ስክሪፕቱን ገደል ነው ማለት ነው ስለዚህ ይሄ ፈንክሽን ምንድነው የሚሰራው ኤረር ካገኘ ኮል በተደረገበት ቦታ ኤረር ይሰጠዋል ኤረር ሲሰጠው ዲስፕሌይ ያደርጋል ይገላል ምንም እኮ የለውም ፈንክሽን ነው custom error የሚባል ፈንክሽን ነው ሁለት ነገር ይቀበላል ኤረር ነምበር እና ኤረር ስትሪንግ ይቀበላል እቺን ዲስፕሌይ ያደርጋል እቺን ደግሞ እንደገና ዲስፕሌይ ያደርጋል ከዛ ይገለዋል ዳይ ያደርጋል ማለት ፔጁን ኪል ያደርጋል ከዚህ በኋላ ዝም ብዬ እዚህ ጋር ኤኮ ሄሎ ብለው ዲስፕሌይ ይሆናል አይሆንም ግን ይሄ ነገር ፈንክሽን ነው ፈንክሽን ኮል ካልተደረገ አይሰራም ማለት ነው ይሄን ማወቅ ይኖርብናል ቅድም ኮል እንዳደረግነው ፈንክሽንን ኮል ስናደርግ ሴት ኤረር ሃንድለር ነች ሃንድል የምታደርግልን ማለት ነው ሴት ኤረር ሃንድለር የምትለዋ ፈንክሽን ነች ምን የምታደርገው ፈንክሽንን ሃንድል የምታደርገው ይሄን ፈንክሽን custom error የምትጠራልን እቺኛዋ ነች ከዛ ምን እናድርግ እንወስን ምኑን ነው የምንወስነው ከዚህ በፊት የተነጋገርነው የኤረር አይነቶች ኤረር ዩዘር ዋርኒንግ ዩዘር ኖቲስ ዩዘር ኖቲስ የተባሉ የኤረር አይነቶች አሉ እነዚህን እንወስናለን እነዚህ ምንድናቸው ስንል ኮንስታንቶች ናቸው እዚህ ጋር ለምሳሌ ምን ማድረግ ይቻላል ራሱ ዩዘር ኤረር ማለት ይቻላል ዩዘር ኤረር ኮድ አለው የራሱ ኮድ ስንት ነው ዩዘር ኤረር ስንል 256 ነው ስለዚህ 256 ነው እቺን ዲስፕሌይ አደርግ የሚወጣው ቀደም 8 ወጥቶ ነበር ከዚህ በፊት በነበረው ፕሮግራም ላይ ስለዚህ 256 ነው ኤረር በዛ መሰረት ነው የሚወጣው እዚህ ጋር ኤረር ስትሪንግ የሚወጣው ሌላ ትሪገር የምናደርገው ትሪገር አድርገን ከዚህ በፊት
በነበረው ላይ እዚሽ ጋር ትሪገር ያደረግናት ሜሴጅ ነው ዲስፕሌይ የሆነችው። እዚህ ጋር ትሪገር የምትለዋን ስንጨምር እቺኛዋን ትሪገር የምትለዋን ስንጨምር ነው ዲስፕሌይ የሚሆንልን ማለት ነው። እስኪ ዝም ብለን እዚህ ጋር እናስቀምጣታለን። ለጊዜው ተቀመጥ እናስተካክለዋለን። ሴት ኤረር ሃንድለር ከስተም ኤረር ዩዘር ኤረር ነው ኤረሩ ብለናል። አሁን ወደ ጉዳያችን ስህተት እንስራ። ስለዚህ ስህተት ምንድነው? ስህተት እንሰራው ቴስት አልኩት ስንት ይሁንልኝ ሲለኝ 15 አልኩት። ቅድም የተሳሳትነውን ማለት ነው። ስህተት እዚህ ጋር እንድገመው ማለት ነው። ስለዚህ ኢፍ ምንድነው ያልኩት እዚህ ጋር ነው። እሺ የለም መሰለኝ። ለማንኛውም ምንድነው ያልኩት እዚህ ጋር ኤረር ለመስራት ነው የፈለኩት። ይሄ ቴስት ትሩ እንዲሆን ነው የምፈልገው። less than or greater than 10 ከሆነ ይሄ ቴስት ይሄ ነገር greater than 10 ከሆነ ይሄን ሜሴጅ አስተላልፍልኝ። ምን የሚል ሜሴጅ? ትሪገር ኤረር ኤረርን ትሪገር አርግልኝ ማለት ኮል አርግልኝ። ሴት ሃንድለርን ስራ ወደዚህ ሂድልኝ። ስለዚህ ትሪገር ኤረር ወደዚህ መጣ ማለት ነው። ትሪገር ያደርጋል። ትሪገር ማለት እኮ መቀስቀስ ማለት ነው። ማንሳት እንዴት ነው? ማስጀመር ስቲሙላይ ማስደረግ ማለት ነው። ኤረርን ትሪገር አድርገው ሲል ሴት ሃንድለሩ ይፈልግና ሴት ሃንድለር የሚባለው ምን ብላችሁ መውሰድ ትችላላችሁ? ሰርች የሚያደርግ ነገር ኤረሮችን እየፈለገ ምናምን ከዛ ይይዛል። ሲይዝ ግን ይሄን እንደ ሜሴጅ ይወስዳል ማለት ነው። ይሄ እንደ ሜሴጅ ይወሰዳል ማለት እዚህ ላይ ዲስፕሌይ የሚሆነው ይሄ ሜሴጅ ይሆናል ማለት ነው። ስለዚህ እቺ ሜሴጅ ለምሳሌ እናስተካክላለን። value must be less than or equal to 10 እንበለው። ስለዚህ value ስንት መሆን አለበት? ከ10 በታች መሆን አለበት እያልን ነው። 10 እና ከ10 በታች መሆን አለበት ስንል ይሄ ትሪገር ያደረገው ይሄንን ይሆናል ማለት ነው። ስለዚህ በዚህ ወይ ነው እቺ ከስተም ኤረር ኮል ስትደረግ ይሄን ዲስፕሌይ ያደርጋል፣ ይሞታል። ይሄ ዲስፕሌይ ይሆናል ወይ? አይሆንም። ለምን? ስለሞተ ማለት ነው። ኪችን ሴቭ እናርጋት። ትሪገር ኤረር ዶት ፒኤችፒ ትሪገር ኤረር ዶት ፒኤችፒ ነው የሚለው። እዚህ ጋር እንምጣና ሪፍሬሽ ስናደርገው ትሪገር ኤረር የምትላለች ይኸውናች። እዚህ ጋር እንምጣ። እንዳያችሁት ኖቲስ ይላል። ኖቲስ ነው ወይ? አዎ። ግሬተር ዛን ሌስ ዛን ነው ወይ? ምናምን ነው። value must be less than or equals to 10 ይሄው እቺ ሜሴጅ ነች። ሜሴጇ የጣችሁ እቺ ነች። ፋይሏ ይሄ ነው። ላይን ነበሩ ይሄ ነው። ስታኩ እዚህ ጋር እንዳያችሁት ይሄ ነው። ስለዚህ በዚህ ወይ ነው ይሄ ኮንቴክስት ይባላል። በዚህ ወይ ዲስፕሌይ ያደርግልናል የሚለውን መልእክት እናስተላልፋለን ማለት ነው። ምናልባት አንድ ነገር የቀረ ይመስለኛል። ግን ብዬ ኮፒ አድርጌ አምጥቼ ባሳያችሁ ነው የሚሻለው እላለሁኝ። አንድች ጉዳይ ነች የቀረችው። እሷም ምንድነው ግን በጣም ወሳኝ ነች። ስህተት ሲኖር በቀጥታ ስህተቱን ወደ ኢሜል እንዲላክ ማድረግ ይቻላል ማለት ነው። ወደ ኢሜል እንዲላክ ማድረግ ይቻላል። እዚች ጋር ብቻ እሺ አዲስ ለጊዜው ኮፒ እናርግ ከሰዓት ጋር ውጫ ስለሆነ እንላለን። እዚህ ጋር እናርገውና ስለዚህ እቺን ነገር ምን ላድርጋት? ከት ላድርግና እዚህ ውስጥ ልውሰዳት። በነገራችን ላይ ሄሎ የሚለው ዲስፕሌይ አልሆነም። እዚህ ጋር እንየው። ሄሎ የሚል ዲስፕሌይ ዳይ ስለሆነ ማለት ስላላሳየዋችሁ ማለት ነው። ስለዚህ እዚህ ጋር እዚህ ውስጥ እቺን እናስገባት። ይሄ ለምንድን ነው የሚጠቅመው ካላችሁኝ ሴንድ ለማድረግ ነው። ኢሜል ሴንድ ለማድረግ ነው። ወዴት ነው ኢሜል ሴንድ የሚደረገው ስንል የስህተቱ አይነት ለኢሜል ለምንፈልገው ፍሮም ዌብ ማስተር ይላል። የሆነ ሰሟን ስህተት ፈጥሯል። ወደ ምንፈልገው አካል ወደ ሰሟን እንዲልክለት ነው። ኤረር የተፈጠረውን ኤረር እንዲልክለት። ይሄ ለምን ይጠቅማል? እንግዲህ ለምሳሌ እኛ ዌብ ማስተሩም ከሆነን ዌብ አድሚኑ ከሆን ባለንበት ቦታ ኢሜል ይደርሰናል። ይሄ ስህተት ተፈጥሯል ይላል። እንግዲህ አድሚን ለማድረግ የትም ቦታ ላይ ሆነ ይመቻል ማለት ነው። ስለዚህ ኤረር ሲኖር እንግዲህ እቺ ኢሜል ምናምን የሚለው ፓርት ስለሚያስፈልገው ማለት ነው በቀጥታ ኢሜል ተጠቅመን ወደ ኢሜሉ እነዚህ ስህተቶች ኤረር ነምበር እና ይሄንን ቀጥታ እንዲላክ ማድረግ ይቻላል ማለት ነው። ይሄንን ራን ብናደርገው ኢሜል እዚህ ጋር በትክክል ኢሜል ማስቀመጥ ስለማልችል ምንም ልናደርገው አንችልም። መሞከር ትችላላችሁ። የራሳችሁን ኢሜል አስገብታችሁ መሞከር
ትችላላችሁ። የራሳችሁ ኢሜል ስል አንዱ የከስተመሩ ነው፣ አንዱ ደግሞ ሌላ አካል ነው። ከአንዱ ወደ አንዱ ይሄዳል ማለት ነው። ኢሜል ከአንዱ ወደ አንዱ እንዲላክ ማድረግ ይቻላል ማለት ነው። ይሄ ለምንድን ነው የሚጠቅመው? ኤረር ሎግ ለማድረግ ለምሳሌ ብዙ እንትኖች ሜቢ አንድሮይድ የምትጠቀሙ ከሆነ ኦር ሜቢ ኤኒ ሶፍትዌር ስትጠቀሙ ስህተት ሲኖር እባክዎ ስህተቱን ይላኩልን የሚል ሜሴጅ አለ። ያ ለምንድን ነው የሚጠቅመው? ስህተቱን ይለቅሙና በግ ካለበት ወይም ኤረር ካለበት ሶፍትዌራቸው ያን እያዩ ለማስተካከል ይጠቅማል። ስለዚህ የእናንተም ሶፍትዌር ችግሩን ከሌላ አካል እንድትሰሙ ያደርጋቸዋል፣ ከስተመራችሁን እንዲነግራቸው ያደርጋቸዋል። ኤረር መኖሩ ጥሩ ነው፣ ግን ራሱ ሰርቨሩ ላይም ያስቀምጣል። PHP ሎግ አለው፣ ኤረር ሎግ አለው፣ ራሱ ያስቀምጥላችኋል። እዛ ፋይልም ላይ ልታገኙ ትችላላችሁ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።